በወላይታ ሶዶ ዩኒቨርሲቲ የዳውሮ ታርጫ ካምፓስ የመማር ማስተማር ስራን ያግዛሉ ተብሎ 17 ወለል ያላቸው ህንፃዎችን ከሰባት ዓመት በፊት ግንባታቸው መጀመሩን ሰነዶች አብራራሉ ከ480 ሚሊዮን ብር በላይ በጀት ተመድቦላቸው ህንፃዎቹ በሁለት ዓመት ጊዜ ውስጥ ይጠናቀቃሉ ቢባሉም ከስድስት ዓመት በላይ ዘግተውም አልተጠናቀቁም የታርጫ ካምፓስ ለታርጫ ህዝብ ወይም ለዳውሮ ህዝብ አይደለም መላ ኢትዮጵያውያን መጥቶ የምማሩበት በርካታ ታሪካዊ ባህላዊ ለቱሪዝም የሚሆኑ ቅርሶች ያሉበት አካባቢ ነው ነገር ግን ይሄ በመፍረሱ ምክንያት ህብረተሰቡ በጣም ቅሬታ እያቀረበ ነው የህዝብ ገንዘብ ነው የሀገር ሀብት ነው መውደም የለበትም ካምፓሱ ይህንን ሁሉ የመንግስት ሀብትና ንብረት ሲባክን እያየ እንዴት ዝም አለ እንድናሰራ እንድናስቀጥል የተሰጠን ኃላፊነት የለም ግን ጎን ለጎን እንደ ህዝብ እንደ ዩኒቨርሲቲው አመራር እንደ ዩኒቨርሲቲ ሰራተኛ የሚመለከተን በመሆኑ አንዳችም ቀን ወደኋላ ሳንል እያንዳንዷን ስራ እየተከታተልን እዚህ ጋር ቆመል እዚህ ጋር እዚህ ደርሰዋል እዚህ ሆኗል እያልን ሪፖርት እያደረግን ቦርድ ወርዶ መጎብኘት እንዲችል ሚኒስትር መስሪያ ቤቶቹ መጎብኘት እንዲችሉ ጊዜ ኤጀንሲ መጎበኘት እንዲችል የፌዴራል ከፍተኛ ኦዲተር ጭምር ወርዶ እንዲያደርገናል የአስተዳድር ህንፃም የመመገቢያ አዳራሽ ክሊኒክና የተማሪዎች መዝናኛ ህንፃዎች ተጀምረው ሳይጠናቀቁ ውላቸው በመቋረጡ ፀሐይና ዝናብ እየተፈራረቀባቸው ለብልሽት መዳረጋቸውን የኢትዮጵያ ቴሌቪዥን አይናችን የምርመራ ክፍል በቦታው ተገኝቶ ተመልክቷል ፕሮጀክቶቹ ቀደም ብሎ ውል ከተያዘበት ተጨማሪ ከ220 ሚሊዮን ብር በላይ ወጥቶባቸዋል ግንባታዎቹ ሲጀመሩ ይሄ ዋናው ግቢም እዛኛው ግቢም በቅድ አልተጀመረም ነው በወቅቱ በነበሩ ሰዎች ህንፃው ወደ መሬት ሲያርፍ የነበረውን ሀብት ግንዛብ ያላስገባ የአፈር ምርመራ ሌሎችም መሰራት ያለባቸው ነገሮች ሁሉ ግምት ሳይገባ ነው ፕሮጀክቶች ወደ መሬት የወረዱት ማለት ነው በወቅቱ በወቅቱ የነበረው የዩኒቨርሲቲ አመራር ለዳብሮ ብቻ ተብሎ በተሰጠው ገንዘብ አቅዶ ወደ ስራ ገብቷል ብያ አላምንም ምክንያቱም የተጀመሩ ፕሮጀክቶች በጣም የትየለ ናቸው ግንባታውን ጀምሮ ላላጠናቀቁ የህንፃ ተቋራጮች እስከ 2013 ዓ ም ከ223 ሚሊዮን ብር በላይ ክፍያ እንደተፈጸመላቸው ከዩኒቨርሲቲው የተገኘ ሰነድ ያሳያል ተሰርተው የተጠናቀቁ ህንፃዎችን ቢሆኑ በቂ መሰረተ ልማቶች ያልተሟልሉላቸው መሆኑን የዩኒቨርሲቲው ማህበረሰብ አባላት ይናገራሉ አሁን ያለንበት ህንፃ ቢሮ ነው የሚባለው ይሄ በሄድ ላይ ነው ያለው ምንም አልተሰረበትም ስለዚህ መማራ ክላስ ነው አሁን እንደ ቢሮ እየተጠቀመናለው ነው ማለት ነው። ICT ኢንፍራስትራክቸር በካምፓሳችን በበቂ ሁኔታ አልተዘረጋ። ላይብረሪ አለ ግን ውስጥ ያለው ይዘታቸው ባዶ ነው ምን እንደሚዝ ሪፈረንስ ያላቸው ወንበር በቂ አይደለም ምንድነው ምን አረጋው አው ካሉ እንሳዎች ላብራቶሪ መዝነኛ ክበብ አይታችሁ ኮነ ጉዙፍ መዝነኛ ክበብ አለ የመምራ መሮሪያ ነው ምን አስጨርሰው ከዛ በኋላ በጀታችን አይተን ደግሞ እንሄዳለን ነው የሀገሪ አቅም ነው የሚወስ አንደኛው በእቅድ ሁለተኛ በበጀት እጥረት ምክንያት እነዚህ ተንከባሏል ግን ቀስ ብለን አንድ ሁለት እያል ባልረዘመ ጊዜ ለመጨረስ ትኩረት ሰትን እየሰራን ያለ ታርጫ ካምፓስ ተጀምረው የቆሙ የህንፃ ግንባታዎች የቀጣይ ጣፍንታቸው ምንድን ነው ይጠናቀቃሉ ወይ አጭር ለማድረግ ምርጫ የለም የተጀምሮ የመንግስት ኮሚትመንቶች ናቸው ሁለት ገብተንባቸዋል ኮንትራክተር ይባል ጉዛል ለህዝብ ቃል የተገቡ ፕሮጀክቶች ናቸው የሆኑ ሰዎች መሰረት ድንጋ ያስቀምጠዋል ከሁሉ በላይ ደግሞ በዛ ካምፓስ ይሰራል ይጠናቀቃል ተማሪ ይቀበላል በሚል ደግሞ የተጣለ ያገርግባል ሌላ ምርጫ የለችውን ፕሮጀክቶቹም ከመጠናቀቅ ውጭ የሚነሱ ጥያቄዎች እስከ መቼ ሊመለሱ ይችላሉ እነዚህን ይሄ ነው ብዬ መውሰን አልችልም ግን ያለው ቅሬታ ለመፍታት በጋራ የዞን ቦርዱ በአጠቃላይ ቦርዱ ከዩኒቨርሲቲ ማኔጅመንት ካሆነን መንግስት ቀርበን ያለውን ችግር በደንብ አስረድተን እነዚህ የተጀመሩ ህንፃዎች በአጥር ጊዜ ውስጥ እንዲጠናቀቁ ቀንና ያው ዳይሬክሽንም የተጀመሩ ህንፃዎች ይጠናቀቁ ተብሎ መንግስት ዳይሬክሽን ስለሰጠ በዛ የምንሰራ ነው የሚሆነው በትምህርት ሚኒስቴር ከሚገኙ የትምህርት ተቋማት መካከል የወላይት አስወዶ ዳውሮ ታርጫ ካምፓስን ለማሳያ ያቀረብን እንጂ በ45 የከፍተኛ ትምህርት ተቋማት ከ82 ቢሊዮን ብር በላይ በወጣባቸው 754 ፕሮጀክቶች ላይ ከፍተኛ የሀብት ብክነት መድረሱን የኮንስትራክሽን ተቆጣጣሪ ባለስልጣን በ2013 ዓ ም ይፋ ያደረገው ጥናት ያሳያል